ታገኘ ቲያኬሊ ቴክ አንድ ብቻ ጠይቄ መንገዱኝ። አንተ ኢትዮጵያ ነው አልክ፣ ከዳ ቀለሙ ግን ውጭ ነው። ስንተስ ጊዜ ልንገርሽ አንዴ፣ ጦቢያዊ ነኝ አልኩሽ እኮ። እንደው ይህን ጥያቄ ስመልስ ሀገሬ ማጣት ማጣት ይመስለኛል። ይሁን ብቻ ልንገርሽ፣ ይኸውልሽማ ውልደቴስ ተፈረንጆቹ ነው እኮ። ልክ ነኝ። እዚህ ምን ታደርጋለህ? ሰማይ ዛሬ ሀገሬን ትቼ ወይት ልጅ ከባሊን ከባሊን። አንተ እዚህ ያሉ ሰዎች አደብ ተረጉ ምንድንስ አሳደጉ? ግን እናት አባት ለምን ማቱ? እዚህ እሱስ ታሪኩ ብዙ ነው። ብቻ አፈሩን ያቅልልለት እና አባብዬ እንደነገረ ኮይ ኮይ፣ አፈር ያቅልልለት ነፍሱን ይማረው ማለት ነው። ነፍስን ያምራትና የሰማዩ አከተለው። ምን በወጡ አንቺ፣ ነፍሱን ይማረው እኮ ነው ያልኩሽ። መኮላተፍም ተሆነ ጠጠር ታፍሽ ዶለሽ መለማመድ ነው። እንዴት ያለ ጋውስ ደቆ ዶለሽ ታፍሽስ ከተሽ ማለት ነው። እሺ እናልሽ ሙጭቅላ ሳለው ነው አሉ። ካይ ካይ የሰማዩ ያለ ሙጭቅላ ጨቅላ ማለቴ ነው። ጨቅላ እጣል ልጅ እያለው ማለቴ ነው። እሺ ባኬ ተፈረንጅ ሀገር ይዘውኝ ተዚህ ሊጎበኙ መጡ አሉ። ታያ በኋላ እኛ የነበርንበት መኪና ክምብላለና እኔ በኪነ ጥበቡ ስተር ወላጆች አለቁ አሉ። ካይ ካይ ዛሬ ጉዴ ነው እናንተ። ኪነ ጥበቡ በተአምሮ በአምላክ እርዳታ ዳንኩ ነው የምልሽ። እስከበረነ አወግዛህርን